ኢትዮጵያ ባለፉት ሶስት አመታት ከምትታወቅበት የልማትና የእድገት ጎዳና ወጥታም ዜጎቿ እርስ በርስ የጥላቻ ቁርሾ ውስጥ ወድቀው ወደ ጦርነት ልትገባ ችላለች በባለፉት ሁለት አመታት በትግራይ ላይ የተከፈተው ይህ ጦርነትም በትግራይ የነበረውን መሰረተ ልማት ሙሉ በሙሉ ሊወድም ችሏል ኢትዮጵያ ላለፉት 30 አመታት በትግራይ ያካበተችውን ኢኮኖሚና የልማት ውጤት ከመክሰሙ በዘለለ በላቀ የተጎናፀፈችውን የብሔር ብሔረሰቦች ግንኙነት ብሎም የህዝብ ለህዝብ አንድነትና ጥምረት እንዲኮላሽ ይህ ጦርነት ትልቅ አስተዋጽኦ አድርጓል የአፋርና የትግራይ ህዝብ የተዋለደ የተዋለደናም የተዛመደ ብቻ ሳይሆን ለዘመናት አንድ የሆነ ህዝብ መሆኑ ታሪክ ያስረዳል ታዲያ ይህ ህዝብ ፍጹም ሊነጣጠል የማይገባ ሆኖ ሳለም በጆኖሳይድ ኃይሎች ግን የተለያዩ ሴራዎች ተሰርተው ክፍተት ተፈጥሮ ቆይቷል አሁንም በሰላሙ ስምምነት መሰረት ግን የእነዚህን ሁለት ህዝቦች ያልተበጠሰ ክር ለማጥበቅ ከባለፉት ጥፋቶች መማር እንደሚያስፈልግ ፖለቲከኞች ድምጻቸውን እያስተጋቡ ነው ከጥፋት በላይ ማለት ነው ከጥፋት በላይ ከጥፋት በላይ ጥፋት አለ ከጥፋት በላይ ትልቁ ጥፋት ማለት ማለት ነው በጥፋቱ ከጥፋቱ አለ ማማር ከውድቀት በላይ ውድቀት አለ ከውድቀት በላይ ውድቀት አለ ምንድነው ከውድቀት በላይ ውድቀት ብለም ውድቀትን ማለት ነው የራስ አድርገው ያለ መብስል ውጫ ይማረክ አትማር ስለዚህ ለኛ አሁን አንዳንድ ጉዳዮች እንደ አፋር እንደ በል እንደዛ እንደ ትናንቱ ቤተሰቦች ማለት ነው ቆጭ ብለን ልንመካከር የተከበሩ ወንድማችን ግቾ ሰምረ ላይ ካውንሳ ጀምሮ ገብዋለሁ ከነቲም ማለት ነው እዛው ነው በሚቀጥለው ደግሞ ማለት ነው

ህዝብ ፍጹም ተጣልቶ አያቅም የሚለው ሐሰን አህመድ እንደ አፋር ተወላጅ የአፋርና የትግራይ ህዝብ ግንኙነት ለረጅም ጊዜ የተጋመደ እንደመሆኑ እኛ ከምንገልጸው በላይ ከቃል የዘለለ መሆኑናም አፋሮች ያለ ትግራይ ህዝብ ምንም መሆናቸው ተገንዝበው በተለያዩ መልኩ እያሳዩ መጥተዋል ይላል እነዚህ ሁለት ህዝቦች ባለፉ ሁለት አመታት በተለይ በዚህ በእኛ ትውልድ ከሰላሳ አመት በኋላ የተፈጠረውን ግንኙነት አስመስሎ የምናገሩ የተለያዩ ሰዎች አሉ እነዚህ ታሪኩን በደንብ የማያውቁ ሰዎች ነው ብዬ ነው የሚገምተው ይሁን እንጂ የትግራይና የአፋር ህዝብ ግንኙነት ግን ከዛ በላይ ነው እኔ ከምገልጸው በላይ ነው ብዙ የታሪክ ምሁራኖች እየገለጹ መጥተዋል እንደምንሰማው ደግሞ ከጉርብትና በላይ የተዋለዱ የተዛመዱ አሪፍ ግንኙነት ያላቸው ሁለት ህዝቦች ናቸው የሰላም ስምምነቱ ያልተዋጠላቸው የጥፋት ኃይሎች አሁንም ቢሆን የትግራይ ህዝብ ከሌላው የኢትዮጵያ ብሄረሰብ ለመነጠል ሲጣጣሩ ይታያል በተለይም ለሁለት አመት ግንብ ከልለው ያራራቁትን የአፋርና የትግራይ ወንድማማች ህዝብ የተለያዩ ሴራ በማሴር የሁለቱ ህዝቦች የዘመናት ታሪክና ትስስርን ብሎም ማህበራዊና ኢኮኖሚያዊ ግንኙነት ለማደናቀፍ ሌት ተቀን ሲተጉ ይታያሉ መቀመጫም አፋር መሬት ላይ ሙሉ ዞን ልት ላይ ያደረጉ የሻቢያ ሰራዊት ያለምንም ቀድሞ ሁኔታ ከአፋር መሬት እንዲወጣ ከአፋር መሬት ብቻም አይደለም ከትግራይ መሬትም እንዲወጣ እንፈልግ ሻቢያ ሌላ አካላትም ከትግራይ መሬትም እንዲወጣ እንፈልጋለን ለምንድን ነው የምንፈልገው ይሄ የተሞላ ሰላም እንዲመጣ እርስ በርስ ጦርነት ላይ የሚገኝ አንዳችም አይናት ውጤት የለም። ከእልቂት በስተቀር የሚመጣ ሰላም የለም ፍላጎታችንም ዓላማችንም ሰላም ላይ ሰላም ካልተገኘ የሚመጣ አንድም አይነት እድገት የለም የቻልነ በሙሉ የትግራይ ህዝብና የአፋር ህዝብ ህዝብ ለህዝብ ግንኙነት ላይ በደንብ እንሰራ በግልጽ ተናበን የሁለትን ህዝብን ፍላጎት ላይ የተመሰረተ ግንኙነት እንፈጥርታል አንዳንድ ለሰላም አሁን የተገኘውን ሰላም ዘላቂነት እንዳይኖረም ወይ ደግሞ ቀጥሎ ምረት ላይ እንዳይወርድ በሰላም ላይ እንቅፋት የሚሆኑ አንዳንድ አካላቶች አሉ እንደምናቀውም ለምሳሌ ጎረቤት ሀገራችን ሻእቢ አለ አሁን ከትግራይ ምረት ሙሉ በሙሉ አልወጣም ህዝቡም ተፈናቅሎ ህዝቡ እንዳይመለስ ቦታውን ይዞ እንትን ያለበት ምክንያት አጋጣሚዎች አሉ የኢትዮጵያ መንግስት እነዚህ ሀይሎችም በሰላማዊ መንገድ ከቦታውን ለቆ ሰላም በደንብ ምረት እንደይዝ ሀላፊነት ስላለበት የኢትዮጵያ መንግስት እዚህ ላይ መስራት አለበት ታዲያ ይህንን የጠላቶች ሴራ ለማክሸፍ ብሎም የተገኘውን ሰላም ዘላቂና በመተማመን የጎለበተ ግንኙነት ለመፍጠር የህዝብን ኃላፊነትና አደራ ያነገቡ አመራሮች ቁርጠኝነትና ቅንነት ወሳኝ ሚና አለው ያለፈውን ቁስል ከመቆስቆስ ወጥቶም ለህዝብ የሚበጀውን ሰላም ለማረጋገጥ የተረጋጋ የህዝብ ለህዝብ ግንኙነት በማጎልበት የተፈለገውን ውጤት የማይመጣበት ምንም ምክንያት አለመኖሩ ብዙዎቹ የሚስማሙበት ሀሳብ ነው ማጀመሪያ በቁርጠኝነት ለቡቤ ፕሪቶረስምነት ተግባራዊ ሆነ ታደረገ ቁርጠኛ አቋም እንደ ሊደርሽ አመራ የማያዝ ለ በአይነት መሰራት በቁርጠኝነት ተቀራሪ በመሰራት ከዛ ውጭ ያለው ማለት ነው ህዝብ ላይ ህዝብ ራሱ ይዋሀዳል በቃ የሊደርስ ሆነ ፖለቲካ ሊደርስ ስራ ህዝብና ህዝብህዝብና ህዝብ አንድ እንዲሆኑ መገናኘት ህዝብ ላይ ንጉነት እንዲሰራ ማለት ከዛ ውጭ ማለት ቤተሰብ ነው ስለዚህ የተለያዩትን ቤተሰቦች አንድ እንደሆኑ ማለት ነው እኛ የአመራረት ሚና የመጫወት ነው የትግራይ ህዝብ ፈገግታው ከችግር ለዋጥቻለሁ ማለት አይደለም የዛሬ አቀባበሉ ከችግር በተሟላ መልኩ ነፃ ለመውጣት የሚያስችል ፕላትፎርም ተፈጥሯል ከወንድሞቻችን ጋር ብረን መስራት የምንችልበት እድል አጋጣሚ ተፈጥሯል የሚል ነው አጋጣሚውን የተሟላ የማድረግ ስራ ሁላችንም ነው ችግሮቹን በመተማማ መንፈስ መፍታት መቀጠል መቻል አለብን ዋናው ነገር ከሌሎች አካባቢዎች የቀረቡ እንገናኝ የሚሉ ጥሬዎች መገናኘት ግዴታችን ነው የትኛውን ቦታ መገናኘት ግዴታችን ነው ታዲያ ይህ የአመራሮች ቃል ወደ ተግባር ተለውጦ የትናንትናዋ የሰላምና የድገት የብሔር ብሄረሰቦች እኩልነት ያረጋገጠች ብሎም የአፍሪካ ተምሳሌት የነበረችው ኢትዮጵያም ወደ ቀድሞዋ ሰላም ተመልሳ የዜጎች ደህንነት ተጠብቆ ዜጎች በቀያቸው የተረጋጋ ሰላም እድገትና ብልጽግናን ተችረው ፍትህና ዲሞክራሲ የምታጎናጽፋቸው አገር ትሆን ይሆን ጊዜ የሚያሳየን ጉዳይ ነው ምክንያት አለመኖሩ ብዙዎቹ የሚስማሙበት ሀሳብ ነው ማጀመሪያ በቁርጠኝነት ለፕሪቶረሲምነት ተግባራዊ ናደረው ማጀመሪያ ቁርጠኛ አቋም እንደ ሊደር አመራ ማያዛለ በአይነት መሰራት በቁርጠኝነት ተቀራሪ በመሰራት ከዛ ውጭ ያለው ማለት ነው ህዝብ ላይ ህዝብ ራሱ ይዋሀዳል በቃ የሊደርስ ወነ ፖለቲካ ሊደርስ ስራ ህዝብና ህዝብ ህዝብና አንድ እንዲሆኑ መገናኘት ህዝብ ላይ እንዲሰራ ማለት ከዛ ውጭ ማለት ቤተሰብ ነው ስለዚህ የተለያዩትን ቤተሰቦች አንድ እንደሆኑ ማለት ነው እኛ የአመራረት ሚና የማጫወት ነው የትግራይ ህዝብ ፈገግታው ከችግር ጠዋጥቻ ለሁ ማለት አይደለም የዛሬ አቀባብሉ ከችግር በተሟላ መልኩ ነፃ ለመውጣት የሚያስችል ፕላትፎርም ተፈጥሯል ከወንድሞቻችን ጋር ብረን መስራት የምንችልበት እድል አጋጣሚ ተፈጥሯል የሚል ነው አጋጣሚውን የተሟላ የማድረግ ስራ ሁላችንም ነው ችግሮቹን በመተማመን መንፈስ መፍታት መቀጠል መቻል አለብን ዋናው ነገር ከሌሎች አካባቢዎች የቀረቡ እንገናኝ የሚሉ ጥሪዎች መገናኘት ግዴታችን ነው የትኛውን ቦታ መገናኘት ግዴታችን ነው ታዲያ ይህ የአመራሮች ቃል ወደ ተግባር ተለውጦ የትናንትናዋ የሰላምና የድገት የብሔር ብሄረሰቦች እኩልነት ያረጋገጠች ብሎም የአፍሪካ ተምሳሌት የነበረችው ኢትዮጵያም ወደ ቀድሞዋ ሰላም ተመልሳ የዜጎች ደህንነት ተጠብቆ ዜጎች በቀያቸው የተረጋጋ ሰላም እድገትና ብልጽግናን ተችረው ፍትህና ዲሞክራሲ የምታጎናጽፋቸው አገር ትሆን ይሆን ጊዜ የሚያሳየን ጉዳይ ነው